baru nazar kata-kata itu sisa yang sisa salah satu saat karya itu satu isu በሳት ጋር ያለው ግንኙነት በተለይ ከዚህ ላይ ሰፊ ግንኙነት ማድረግ ገደቡ ሶስት ከስልሳ ሌላ ከፍተው ሶስት ከስልሳ ሆኖ እዚህ በመሀል ማስቀመጫ ደግሞ አንሳ በአንሳ ተከፍያ ውስጧ ከሁለት ግድግዳ ተከፍያ ውስጥ ነበር ያለው። ውስጧ ደግሞ በሚያቀዘቅዝ ነገር በሳር ወይም በገደባ ሁኔታ ላይም እዛ ሁለት ሲሰጡ ጥሩ ነገር ባለሙያ ባገኝ ይሰራች። አዎ ጥቅሞቹ ባለሙያ እንዳሳየን ከሆነ እስካሁን መጀመሪያ ነበር ስለድ የነበረ አሁን ጥቅሞቹ ወደዚህ ሲገባ የመቋቋም ኃይሉ በጣም ጠንካራ ነው። እዚህ ግባ የማይባል ሌላው ቢሆን በተለያየ ነገር እየማሸሸ ሙሉ ነበር እንዳልሆነ እየሆነ ነው። ነገር ግን አሁን ይህን ከዘራ ነው በሽታ የሚቋቋማል። እንደገና የሲቨሩስ ጣዕሙ በጣም ለየት ያለ እጅግ ጠቃሚ ነው ያሉት እኛው የአካባቢ ዝርግ አጠቃቀም ለመዳት ተለያዩ ሴቶች አሉ ሲያስ ጊዜ ጥሩ ጥሩነት አለመታ ነበር። አሁን ግን የምግብ ፍጆታው ስንል ባለሙያ ባስተማረው መሰረት ከዚህ ትልልቅ በመሆኑ ለመመገብም በጣም ችሉ ነገር ጠቅምናል። እንደገና በተጨማሪ ከድንች አሁን ባህር ዳር ዩኒቨርሲቲ ማይደንች እንዳስተማሩ ዳቦ ማዘጋጀት ይቻላል፣ እንጀራ ማዘጋጀት ይቻላል፣ የተለያዩ ነገሮች ሁሉ ነገር ገንፎ ማዘጋጀት ይችላል። አስተምረው ነው ሁሉ ነገር ሰራ እና ስለዚህ የሚችለው ሚሻል ከዚህ አንጻር ሁሉ ነገር ማዘጋጀት ይችላል። መራረት በጣም ቀላል ነው፣ ምክንያቱም ያው ስራ ይበዛል ከሆነ ወቅቱ ያው የሰዎች የሚሰሩበት ወራት ስለሆነ መስመር ካሳስባቸው የተለያየ ነገር ማያጠቅመው ተሎ ፎክስ ሚያደ ጠቃቅ ነገሮችን በሚችሉ እዚሁ አፍ የማስቀረት ያለ ማምረት ብዙ የማያደርግ በጣም ምቹ የሆነ ሰው በጣም ምቹ ፍቅረኝነት አለ። ምክንያቱም አሁን እዚሁ ያው ሰው ለተወሰኑ ሰዎች ስላለ በዛት ማሽሽ ዝቅ እያለ ማንኛውም ሰው በንቅናቄ ይፈል እየፈልገ ያለ ይወስድ ያ
25 ኩንታል በመጋዘን ውስጥ አስቀመጡ። ካስቀመጡት ሰሞኑ ለባህር ዳር ዩኒቨርሲቲዎች 11 ኩንታል በ13,260 ብር ሸጡ። አሁን በተረፈ ይሄ ደግሞ ቢሆን በጥቃደ የሚያስጠሉት በመጋዘን ውስጥ ያኛው መጋዘኑ እንደተባለው በሙያተኛው ድጋፍ መጀመሪያ ሲመሰረት የተመሰረተ ባህር ዳር ዩኒቨርሲቲዎች ገንዘብ ሙያን ደግፈው በዚያ መሰረት ከስራ ምዕራብ ኢትዮጵያ ጅባ ሚሰራ ያን ረገናላ ሰራ አጋዎች ውስጥ ብዙ ነበሪያዎችን 50 ቀን ስንከፋፍለን ያሰራ በዚያ ዘሮች ሲሉ ዛት እንዳይከማቸው በማለስም እንዳይከማቸው ቴቶች ተቀምጠው ዝማበች ናቸው ተጠቀሙ ታየ ሁለት እንዳያጋጥመ በመጥራር የተለያዩ ምሽት እንዳያ እያስቀመጥነ አስፈላጊ ሚያል ሲሰራ አራት ቃዳ ጥለን 80 ኩንታል አግኝተናል። ነገር ግን ከአንዲት ቃዳ አሁን 80 ኩንታል እና 90 ኩንታል እያለ ምክንያቱም መሬታችን ይቆጠበልን በአግባቡ የተለያየ ወጪውን ይቆጠበልን ይህ ዘር በጣም ነው እኛ ኑሮ እያሻሻለ ምክንያቱም ያን የሚተርፈውን መሬት ሮዶስ ሳር እየዘራ እንደገና ሮዶስ ሳር በመቶቻችን እየተመገቡ የፈቶችን ተረፈ ምርት ወደ መሬት በመውሰድ አሁን መሬቱ እኛም ተከፍተኛ ነው።